አይ ሰላም እንዴት ከረማችሁ ዩቲዩብ ተከታዮቼ ወይ ማድናቂዎቼ ዛሬ ወደ እናንተ የመጣሁት እንደላ ጊዜ ፊልም እና ያለን ወይ የተለየ ነገር እናወራለን ብዬ ሳይሆን አንድ ወሳኝና ለሁላችንም አስፈሪ አሳሳቢ የሆነውን ኮሮና ስለሱ ፋርማሲ ባለሙያ እንደመሆን የመጣን የድርሻዬን ለመወጣት ነው እናንተ ጋር የመጣሁት። ስለ ኮሮና ያለሁትን ወቅታዊ ኬዞች እንዴት ማሸነፍ እናለብን እናወራለን፣ እናሸንፈዋለን። እርስ በርስ ካለን ፍቅር ከመዋደድ ከመጨባበት ጀምሮ ለሰላምታ ተሳስመን ጉንጭ ለጉንጭ ተሳስሞ ሰው እንደዚህ አይነት ልማዶች አሉን። አሁን ግን ላልተወሰነ ጊዜ ይህንን ስናቆም ኮሮና ቫይረስን አቆም ነው ማለት ነው። የመጀመሪያው ነገር ከሰዎች ጋር ያለን ንክኪ፣ እኔ ወደ አንተ ስመጣ በቃ ሰላም ተሰጥሃለሁኝ፣ ከነገሮች ራሳችን መገደብ ነው። ከነገሮች ራሳችን በገደብን ቁጥር ወደኛ ሊመጣ አይችልም። ይሄ ቀላሉ መንገድ ነው። ማወሳሰብ እንችላለን። ስናወራው ምንም መወሳሰብ አይፈልግም። ግልጽና አጭሩ አንጨባበጥ። ከሰዎች ጋር ያለንን ኮሚኒኬሽን መኖር ስላለብን እንሰራለን። እየሰራን ያለውን ነገር ልንጋፈጠው እንችላለን። ለምሳሌ ብዙ ሆነን የምንሰራ ከነበረ ተራርቀን እንዴት መስራት አለብን የሚለውን ነገር ማሰብ ነው። ሁለተኛ የታፈኑ ቤቶች ላይ አንድ ላይ አለማውራት ወር ደግሞ ያችን ነገር መቀየር፣ ያንን ዘይቤ መለወጥ ማለት ነው። ሲቀጥል አንድ እንደ ለምሳሌ እዚህኛ ስራ በምንሰራበት ሰዓት በፊት ላይ ሁሉም አንድ ላይ መጥቶ ያወራል እስከ ሲያደርግ ነበር። አሁን ግን ሁላችንም ዲስታንስ አለን። ያ ዲስታንስ ለማን ነው? እኔ ለሱ ብቻ አይደለም። መጀመሪያ እኔ ራሴን መጠበቅ አለብኝ። ሁላችንም ራሳችንን መጠበቅ አለብን። እኔ ራሴን ስጠብቅ አንተን፣ አንቺን፣ ሌላውንም እየጠበቅኩ ነው ማለት ነው። እኔ ራሴን ካልጠበቅኩኝ ዛሬ እኔ ከዚህ ወጥ ከሰራ ቦታ ወጥቼ ወደ ቤት ሲሄድ ሰዎችን አገኛል፣ እነሱ ደግሞ ሌሎችን ሰዎች ያገኛል። ስለዚህ በቀላሉ የመራመዱ ነገር ስላለ እኛ ደግሞ በቀላሉ እንዴት ፕሮቴክት እናድርገው? እዚህ ጋር በመፍራት በመጨነቅ ወይኔ በማለት አይደለም፣ እጃችን ላይ ነው ያለው። ስላለው ነገር ቆም ብለን ማሰብ ነው። ስለራሳችን እናስብ። ስለራሳችን ስናስብ ስለሌሎች እያሰብን ነው ማለት ነው። ስለዚህ እንተሳሰብ፣ እንተዛዘን። መጀመሪያ መታጠብ። ይሄ በቀላሉ በሳሙና በውሃ አድርገን ማንጻት እንችላለን። የሆነ አሁን በአሁኑ አጋጣሚ ደግሞ በየቦታው ውሃ ሳሙና ተዘጋጅተዋል። ስለዚህ በሄድንበት መታጠብ፣ ያንን ነገር ልማድ ማድረግ። ሁለተኛ ነገሮችን ከነካን አስበን ወዲያው የምንታጠብበት ራሳችንን የምናጸዳበት መንገድ ማሰብ ነው። ስለዚህ ራሳችንን ማጸዳንና ነገሮችን በተከላከለን ቁጥር ወደኛ ይመጣል ማለት ነው። ጣሊያንን ተሞክሮ መውሰድ እንችላለን። ጣሊያን ላይ የሆነው ነገር ምንድን ነው? ከሁለት ሳምንታቶች በፊት አሁን እኛ ኢትዮጵያ ውስጥ እንደምንሰማው 5 ሰው 10 ሰው ተያዘ እንደሚባለው ሁላ ያኔም 5 10 ሰው እየተባለ እነሱ ነገሮችን አቅልሎ ነበር ያዩት። ስላቀለሉት ግን አልተከላከሉትም። ነገርን ከማቅለልና ሌላ ጣጣ ውስጥ ከመግባት ይልቅ ነገሮችን አክብዶ አይቶ በጊዜ መፍትሄውን ማግኘቱ ይሻላል። ይህም ልል የቻልኩበት ዋናው ምክንያት አሁን ለምሳሌ ታክሲ ላይ ያስፈራል ይባላል። አሁንም ታክሲ ውስጥ ተሰብስበን ነው የምንሄደው። ለምን ወካ እናደርግም? ለምሳሌ ሌላ ሀገር ላይ ኖርማሊ ለጤንነት ብሎ ሰው ወካ ያደርግ የለ እንዴ? ለታክሲ አሁንም ሰው ተሰልፎ እናያለን። እውነት ነውር ነው። ክፍለ ሀገር ለመሄድ ብሎ ሰው አንድ መኪና ታጭቆ ነው የሚሄደው። ቢያንስ በወንበር እንዲቀመጥ ማድረግ። ከእያንዳንዳችን ጀርባ ደግሞ እያንዳንዱ ሰው ደግሞ እኛ ኢትዮጵያውያኖች አንዳችን ለአንዳችን እንደ መኖራችን መጠን አንዳችን ስንወድቅ ከኋላ ይዘነው እንወድቀዋለን። ስለዚህ እናስተውል እባካችሁ። ዛሬ ቆም ብለን ካላሰብን ነገ መተዛዘን ምኑ ላይ ነው? አቅማችን እናውቀዋለን። ከኢኮኖሚም አንጻር ካሉን ነገሮች ከዝግጅትም አንጻር አቅም የለንም አይደለም። እኛ ያደጉ የምንላቸው ሀገራቶች ከአቅማቸው በላይ ሆነዋል። ስለዚህ ሁላችንም አንዳችን ለአንዳችን እንተሳሰብ። መንገድ ስንሄድ ወንድሜ እዛ ለምሳሌ መንገድ ላይ የወደቀ ጎዳና ላይ ያለ ወንድም ሊኖረን ይችላል፣ እህቶች ሊኖረን ይችላል። ኢቭን ለእነሱ ማሰብ አለብን ከማንም በላይ። እኔ እንደዚህ ብታደርግ እንደዚህ አታርጉ ምክር በመስጠት ለምሳሌ ጎዳና ላይ ያሉ እህት ወንድሞቻችን ከየትም የወጡ አይደሉ። ሁሉም ቤተሰብ ያለው አለ፣ ቤተሰብ እንኳን የሌለው አቅራቢያው አለ ያለ። የምናውቃቸውን እንሰብስባቸው፣ አድቫይስ እናደርጋቸው። አንዳችን ለአንዳችን እንተሳሰብ። በመተሳሰብ ውስጥ ፈጣሪ አለ። ያኔ ደግሞ እሱ ይጠብቀናል።
ይሄ ነው እኔ ለለ የምፈልገው። ኮሪያ ላይ ስለተፈጠረው አንዲት ሴት ኢንፌክተር በመሆኗና ባለመዋቀው መከንያት አሁን ሚዲያ ላይ የተወራ ያለ አንድ አሳዛኝ ታሪክ አለ። ሴትዋ ምንም እንደተፈጠረ ባታታቅም መኪና አክሲደንት ደርሶባት አልቀለል ያለ። ከዛ በኋላ ግን እሷ ተሽሏታል። እንደ አክሲደንቱ ነው የምታስበው። አክሲደንቱ ምንም አላረጋትም፣ ግን ሄዴክ ነበራት፣ ራስ ምታት፣ እንደዚህ አይነት ነገር ማለት ነው። እሷ የምታስበው ከአክሲደንቱ ጋር እንጂ እንደታመመች ፊል አላረገች። ስለዚህ ሴትዋ ሰርግ ቤት ሄዳለች፣ ለቅሶ ሄዳለች፣ ወደ ቸርች ሄዳለች፣ አካባቢዋ ላይ ሶሻል ላይፍ ላይ ሄዳለች። በአጋጣሚ ያቺ ሰው ከብዙ ሰው ጋር የመገናኘት አጋጣሚዎች ነበሯት። እነዛ ሰዎች ሁሉ በሷ ስር ብቻ 5382 ሰዎችን በክላለች። ይሄ የሆነበት ምክንያት ምንድነው? ቆም ብሎ አለማሰብ ነው። አንዳንዴ ስለ ራሳችን ማሰብ ስንጀምር ስለሌላው እያሰብን ነው ማለት ነው። ጉሮሯችን የመብላት ሊሆን ይችላል፣ አፍንጫችን ላይ የማስነጠስ፣ ትኩሳት፣ እነዚህ የተባሉት ነገሮች እንደ ቀላል ልናያቸው አይገባም። ለምሳሌ እኔ ከሌላ ቀን በተለየ ራሴን ዛሬ ድንገት ካመመኝ ምንድን ነው ብዬ ማሰብ አለብኝ። ስለ ራሴ ሳስብ ስለ ሌሎች፣ ስለ እህቶቼ፣ ስለ ወንድሞቼ፣ ስለማገኛቸው አብረውኝ ስለሚሰሩ ሰዎች፣ እኔን ሊያገኙ የሚመጡ ሰዎች፣ ስለ እነሱ ሁሉ ማሰብ አለብኝ። እኔ እዚህ ጋር ራሴን አሞኝ እዚህ ጋር ማስቆም እየቻልኩኝ ራሴን አግልዬ ማከም እየቻልኩ ለምንድን ነው ሌላው መበከለው? ለምንድን ነው ቼክ አድርጌ ነገራቶችን ራሴን ለማዳን የማልጥረው? ስለዚህ እናስብ። ካስነጠሽ ለምን አስነጠሽ? ካስነጠሰኝ ለምን አስነጠሰኝ ብለን እናስብ። የተለየ ፍሬን ከተሰማን ጊዜ እንስጥ ለራሳችን። አሁን ስናስብ እኛ እያደረግነው ያለነው ነገር ፍርሃት ላይ ነው ያለነው። ፍርሃት ማንንም አሸንፎ ምንም አሸንፎ አያውቅም። ማሸነፍ የምንችለው ፍርሃትን ነው። መጀመሪያ ከመፍራት ይልቅ ወደ ድርጊት መሄድ አለብን። የሰማናቸው ነገሮች አሉ፣ ስለ በሽታው ምልክቶች አሉ፣ እነሱን አውርተንባቸዋል። ወይም ደግሞ ስለ እነሱ ያወቅናቸው ነገሮች አሉ፣ እነሱን ስናይ ወደ ጤና ጣቢያ መሄድ፣ የሚያስፈልጉትን ነገሮችን ማድረግ። በቀጣይ በማንኛውም አጋጣሚ ኮሮና ወደ እኛ አካባቢ እንዳይደርስ ለማድረግ አጭሩና ትልቁ መሳሪያ ባለን አጋጣሚ በየሄድንበት ቦታ በሳሙናና በውሃ እጃችንን መታጠብ። ይሄ ከባድ ነው አይደለም? ስለዚህ በሳሙናና በውሃ እጃችን እንታጠባለን። ባሉን አጋጣሚዎች ለምሳሌ የተለያዩ አልኮሎችን ልንጠቀም እንችላለን። የተለያዩ ሳኒታይዘሮችን በመጠቀም ፕሮቴክት እናደርጋለን ራሳችንን። ምክንያቱም ምንድነው እጃችን ላይ ያለውን ነገር ሳናስበው ፊታችን እነካለን፣ አፍንጫችን እነካለን፣ አፋችን እነካለን። ከዛ ወደ ሌላ ወደምንፈራው ነገር እየቀረብን ነው ማለት ነው። ያንን ለማስወገድ ምንድነው ባለን አጋጣሚ እጃችንን በሳሙና መታጠብ፣ ግሪሲል አልኮል በአልኮል እጃችንን ዲስኢንፌክት ማድረግ፣ እጃችንን ማጽዳት፣ ንጽህናችንን መጠበቅ፣ ይሄ ትልቁ መሳሪያ ነው። ሌላው ከፍ ብሎ ሲሄድ ግላቦችን ባለን አጋጣሚ መጠቀም። ከህይወት የሚበልጥ ነገር ስለሌለ ወደ ምንሄድባቸው ቦታዎች ከነሱ አንጻር እንደ ቦታው ግላብ ማድረግ አለብን። ግላብ በማድረጋችን ከብዙ ነገሮች እንጠብቃለን። ሌላው ማስክ ወይም ደግሞ ፕሮቴክሽን የፊታችን ለመጠቀም እንደዚህ ማድረግ ጥቅሙ ምንድን ነው? አንደኛ አየር ከሌላው ሰው ለምሳሌ እኛ ኢፌክትድ ብንሆን ወደ ሌላ ሰው የማስተላለፉን ነገር እንቀንሳለን። ሁለተኛ ሌላ ሰው ኢፌክትድ ሆኖ እንኳን ቢሆን ወደኛ የሚመጣውን ነገር ይቀንሳል። ስለዚህ ይህንን ነገር ለማድረግ ባለን አጋጣሚ ሁላ ብንሞክር ብንጥር፣ በቃ አጋጣሚዎችን መጠቀም ነው። በቃ እኛ ከነገሮች ፕሮቴክት ሊያደርገን የሚችል ነገር ሁሉ ማድረግ ስላለብን ማለት ነው። ሌላው ያላወራ ነውና እኛ ሁል ጊዜ የማንገነዘበው የኛ ላይፍ ብዙ ጊዜ የተቆራኘው ከገንዘብ ጋር ነው። ካፌ ስንሄድ ብር አውጥተን እንከፍላለን። እኔ ራሴ ረስቼ ከፍዬ ከዛ በኋላ ግን ቶሎ ኮንሽየስ መሆን አለብን። ቶሎ እጃችንን በሳሙና ታጥበን ያን ነገር ማጽዳት አለብን። አይ ኋላ ብለን መሰላቸት መዳከም የለብንም።
እዚጋ ታመምን ለመባል እዚጋ የሚወርቅ ሰው ማየት ስለሌለብን ማለት ነው። ወር ደግሞ እዚጋ እኛ እስክንወርቅ መጠበቅ የለብን። በቃ ይሄ ብር ላይ ሳንቲም ላይ አለ ብረት ነገሮች ላይ ለረጅም ሰዓታት ይቆያል ቫይረሱ። ስለዚህ ብረት ከነካ የሆኑ ነገሮችን በነካን ቁጥር ቶሎ ሳሙናና ውሃ ፈልገን መታጠብ ራሳችን ንጹህ ማድረግ አለብን። ያን ነገር ንጹህ አላረግን ማለት መሞት እየፈለገን ነው ማለት ነው። ስለዚህ ይሄንን እናስተውላለን። ሌላው በአሁን ሰዓት አብዛኛው የመንግስት መስሪያ ቤቶች እየተዘጉ ነው፣ ጂምናዚየሞች እየተዘጉ ነው፣ እንቅስቃሴ የምናረግባቸው ቦታዎች አይኖሩም። እቤት ውስጥ በብዛት ሰው ራሱን ኳራንታይን ያደረገ ነው እና ጥሩ ነገር ነው። ግን እቤት ውስጥ በምንሆንበት ሰዓት ቀለል ያሉ ስፖርታዊ እንቅስቃሴዎችን ብናደርግ ያ ነገር ብና አንደኛ ኢሚኒታችንን ከፍ ያደርገዋል፣ ወይም ደግሞ በሽታውን የመቋቋም አቅማችንን ከፍ ስለሚያደርግ በተቻለን አጋጣሚ እቤት ውስጥ ቀለል ያሉ ኤክሰርሳይዞችን ብናደርግ ራሳችንን ብንጠብቅ ስፖርታዊ እንቅስቃሴ በመናረግበት ሰዓት ኢሚኒታችንን ቡስት ያደርጋል። ይሄ ሁላችንም እናውቀው ነገር ስለሆነ ፎከስ እናደርግ ባለን አጋጣሚ እቤት ውስጥም ይሁን እናድርገው ይሄንን ነገር እላለሁ። ብዙ ጊዜ እኛ ከውሃ ጋር ያለን ቀረቤት አንዳንዶቻችን ብዙም አይደለምና አሁን ግን ያንን ባህሪ ለማዳችንን ማስወገድ አለብን። ፓራዳይም ሺፍት ያስፈልገናል። ፓራዳይም ሺፍት ማለት ለማድ ነው። አሁን ለማዳችን ከውሃ ጋር ነው። ለምሳሌ ውሃ ይፈላል። ውሃ ሙቀን ሎሚ ጨመቅ ያረገ ተጣጣ የሆነች ነገር እየተደረገ ዝንጅብል ያሉ ነገሮች እያደረገን በመንጠጣበት ሰዓት እዚህ ጋር ባክቴሪያው ጎሮሯችን ላይ መቆየት አቅሙ ስላለው ሁሌ በመንጠጣበት በየአምስት በየአስር ደቂቃው ጎሮሯችን እንዳይደርቅ ሁሌም ቶሎ ቶሎ በማድረጋችን ያን ነገር ምን ያደርጋል ከዛ ነገር እንጠበቃለን ማለት ነው። ባክቴሪያው እንኳን ወደኛ የመምጣቱ ነገር እንኳን ቢኖር ወደ ውስጥ በመግባት ራሳችንን እየተከላከልን ነው ማለት ነው። ሌላው ቫይታሚን ሲ ነገሮች፣ ቫይታሚን ሲ በጣም ኢሚኒቲያችንን ቡስት ያደርጋል ወይም ደግሞ በሽታ መቋቋም አቅማችንን ከፍ ስለሚያደርግ ግሪን ነገሮችን በብዛት እንጠቀም። እነዛ ነገሮች ብርቱካን ሊሆን ይችላል፣ ሎሚ፣ መንደረኒ የተለያዩ ነገራቶችን በመጠቀም ራሳችንን ፕሮቴክት እናድርግ። መድኃኒታችን ያለው ወር ደግሞ መከላከል አቅማችን ያለው እጃችን ላይ ነውና ያለንን ነገር እንወቅ። እነዚህ ነገሮች በቀላሉ የምናገኛቸው ነገሮች ናቸው እና ሌላ ውሃ ከእጃችን አይለየን። ባለን አጋጣሚ ውሃ የተጎነጨን ራሳችንን እንጠብቅ እላለሁ። ሌላው ዋናውና ማለት የምፈልገው ነገር እናት አባቶቻችንን ወር ደግሞ በእድሜ ገፋ ያሉ ትላልቅ አዛውንቶች አሉን እና እነሱን እንዳናጣ ፈራለሁ። እነሱ ለዚህ በሽታ ተጋላጭ ናቸው። ምክንያቱም ኢሚኒቲ ይፈልጋል ይሄ ኮሮና ቫይረሱ ባህሪ ማለት ነው። ስለዚህ እነሱን መጠበቅ አለብን። ምን ጠብቃቸው በመንበር አንደኛ እኛ የትም ወተን ስንገባ ወደ እነሱ በመንቀርብበት ሰዓት ከነሱ ዲስታንስ ይኖረን ለነሱ እናስብላቸው። ስለ በሽታው ወይም ደግሞ ስለ ቫይረሱ ያለውን ባህሪ እናሳውቃቸው በስንገባ በርቀት። ምክንያቱም እናጣቸዋለን። እኛ ቤት ገብተን ከነሱ ጋር ምንቀላቀል ከሆነ ቤት እንኳን ቁጭ ብለው ልናጣቸው ነው ማለት ነው። ስለዚህ ለነሱ እናስብላቸው። ብንችል ባይወጡ በብዛት ሰው ወደ በዛበት ቦታ ባይሄዱ እንንከባከባቸው፣ ጊዜያችን እንስጣቸው። ሌላው ደግሞ ቤት እንሆን ሲባል የታፈነ ቤት ውስጥ መሆን ሳይሆን በር መከፋፈት አለበት። አናቆም አንዳችን ይዘን ገብተን ከሆነ ቤት ያ ነገር አየር ላይ መቆየት ባህሪ ስላለው ቫይረሱ እነሱንም ሊያጠቃብን ይችላልና ሌላ ማንኛውም ተጓዳይ ለምሳሌ ስኳር ሊሆን ይችላል፣ ደም ግፊትና ሌላም ነገር ሀፕን ውስጣችን ላይ ካለ ይሄ ነገር ሲጨመርብን ሪዚስት የማድረግ ወይም ደግሞ የመከላከል አቅማችን አናሳ ሊሆን ስለሚችል በቀላሉ ሊያጠቃን ይችላል። ስለዚህ ሁላችንም አውቀን እንጠብቀው። ጠላትን እኮ ስታውቀው ትከላከለዋለህ አይደለም። ስለዚህ ከባድ ነገር ነው የተፈጠረው፣ ግን ቀላል ነው። በቀላሉ የምንከላከለ ነው። ስለዚህ ይህንን አስተውለን እንራመድ፣ እናሸንፋለን። ሌላው ዋናውና አንድም አሁን እያወዛገበንና አሳሳቢ የሆነው ነገር እየመጣ ያለ አንድ ነገር አለ። እኔን አሳስቦኛል፣ እንደ ግለሰብ አብዛኞቻችንም አሳስቦናል። ምንድን ነው? የሌላ ሀገር ዜጎች ወደ እኛ ሀገር ይገባሉ። ስለዚህ እነሱን ከሌላ ነገር አንጻር ማየት የለብንም። ይሄ በሽታ ቫይረስ ዘር፣ ጾታ፣ ሃይማኖት የሚለይ አይደለም። ወረደ የተፈጠረ ነገር ነው። ስለዚህ እነዚህን ሰዎች ባናስቀይማቸው፣ ምክንያቱም የኛ እህት ወንድሞች ከሀገር ውጭ አሉ።
እነሱ ሲነኩ እኛ የሚሰማን ስሜት አለ አይደለም? እነሱም ደግሞ ይሄን ነገር ይጎዳቸዋል። ይሄ ደግሞ ጥሩ አይደለም። እኛ ጥሩዎች ነን፣ ኢትዮጵያውያኖች ጥሩ ናቸው ነው በመባል ምን ተታወቀው ያን ነገር ይዘን እንቀጥል እላለሁ። ይሄንን በማድረግ ኢቭን እንደዚህ አይነት ነገር በሚፈጠርባቸው እነሱ ላይ እንኳን መጥፎ ነገር ቢፈጠር ወይ ደግሞ ያየነው የተለየ ነገር ካለ ደውለን 8335 በማለት ስለ ኮሮና ማንኛውም ኢንፎርሜሽን ምን አገኘበት ስልክ አለ 8335 በመደወል ማሳወቅ እንችላለን። እነሱ እንኳን ተጎርተው ብናይ ደውለን ትብብር እንዲያገኙ ማድረግ ነው የሚጠበቀው ከኛ። ይሄ ነው ኢትዮጵያዊነት ማለት መሆን ስለሆነ ይሄንን ማድረግ አለብን እንጂ እነሱን ማስቀየም ማስከፋት የለብንም። አብዛኞቻችን አለን ሌላ ጋር ማለት ነው። ስለዚህ ይታሰብበት። ይሄ ሌላው አሁንም ራሳችንን መጠበቅ ካለብን ነገሮች አንደኛ ለምሳሌ ገንዘብ ብለናል፣ ስልኮቻችን የተጠቁናቸው ያንዱን ስልክ አንዱ አንስቶ ይሰጣል ማለት ስለአለ እሱን ጥንቃቄ እናደርግ። ከሌላ ሰው ስልክ ስንቀበል ከቻለን ዲስኢንፌክት እናደርገው ኦር ደግሞ ክሊር እናደርገው በአልኮል ባለን ነገር በአልኮል ማጽዳት አለብን። ያ ማናገር ማንችል ከሆነ አናገር ስልክ አንስት በቃችን ነገር ጥንቃቄ እናደርግ። እንስሳቶችንም እኛን እንስሳቶችን የምንወድ ሰዎች አለን። ስለዚህ ላልተወሰነ ጊዜ ብናረቃቸው ባሉበት የሚያስፈልጋቸው ነገር የሰጠን ብንንከባከብ፣ ምክንያቱም በቀላሉ እነሱንም ስለሚያጠቃ እኛም ጋር ይዞት ይመጣልና ከባድ ነው። ይሄም ጥንቃቄ ባይዘነጋ እላለሁኝ። አንዳንዴ የተዛቡ ኢንፎርሜሽኖችን በማግኘት ወደ ፍርሃትም ወደ አላስፈላጊ ነገሮች እንገባለንና ኢንፎርሜሽን ወይም ደግሞ ስለ ኮሮና ማወቅ የምንፈልጋቸውን ነገር አንደኛ ከትክክለኛ ኢንፎርሜሽን ሊሰጡን ከሚችሉ ሚዲያዎች ወይም ደግሞ ትክክለኛ ኢንፎርሜሽን ከሚሰጡን ሚዲያዎች ሊሆን ይችላል። ካልሆነም ደግሞ ስለ ትክክለኛ ስለ ኮሮና ገብተን አንብበን እንጠቀም ያሉ ነገሮች ውስጥ ገብተን ራሳችንን አናወዛቅ። ሌላ ከፈለግን ዳይሬክት ደውለን 8335 በመደወል ስለ ኮሮና ማንኛውንም ኢንፎርሜሽን ማግኘት እንችላለን። የተጎዱ ሰዎች በዚህ የተጠቁ ሰዎችንም ካየን ደውለን በማሳወቅ የነሱንም ህይወት እናደን እላለሁ። በመጨረሻም ራሳችንን እንጠብቅ። ራሳችንን እንጠብቅ፣ ቤተሰቦቻችንን እንጠብቅ፣ እንጠብቃለን። ቤተሰቦቻችንን እንጠብቅ፣ ጓደኞቻችንን እንጠብቅ፣ ጎረቤታችንን ስንጠብቅ አገራችንን ስንጠብቅ ጎረቤት ሀገሮቻችን፣ ከዛ በኋላ ዓለምን እንጠብቃለን ማለት ነው። ስለዚህ ሁላችንም በመተባበር ወደ ፈጣሪ በመጸለይ አላህ ይሄንን ነገር ከላያችን ላይ አንስቶ ስለ አዲስ ነገር ምን እናወራበት ቀን እንደሚመጣ ዱዓ እናርግ፣ እንጸልይ። ሁላችንም በእያለንበት ሃይማኖት ጸሎት እናደርግላለሁ። አላህ ኮሮናን ከዓለም ያጥፋልን። አሜን።